ieri pe afară, ieri și nu? Uai, bătăi! Bă, nu! Azi? Bă, nu, e legal! የተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁልን? እኛ በጣም ደህና ነን። ዛሬ ደግሞ ለየት ባለ ቪዲዮ መጥቻላችኋለሁ። ብዙ ጊዜ ለምንድን ነው አንቺ ፕራንክ የማታደርግ ምናምን ብላችሁ ነበር ኮሜንት ላይና እኔም ሳስበው ለምን ፕራንክ አላደርገውም ለምንድን ነው እሱ ብቻ የሚያደርገኝ ብዬ ፕራንክ ለማድረግ አስቤያለሁ ማለት ነው። በጣም ለየት ያለ ፕራንክ ነው የማደርገው እንደምትወዱት ተስፋ አደርጋለሁ። አሁን ስራ ሄዶ እየተመለሰ ነው ያለው ዳውንሎድ ነበር እየመጣ ነው ያለው። ይሄን ቪዲዮ የምቀርጸው ከመምጣቱ በፊት መጀመሪያ ይሄንን ለእናንተ ልንገራችሁና ከዛ በኋላ ፕራንክ አደርጋለሁ ብዬ ነው። ፕራንክ የማደርገው ይሄ ትዝ ካላችሁ ማለት ነው ይሄ በቀደም እሱ ያበላኝ ማለት ነው ይሁት ይሄ ቬጂማ የሚባለው በጣም የሚያስጠላው ከለሩ ደግሞ የሆነ ቡኒ ነገር ነውና በዚህ አድርጌ ሽንት ቤት ተቀምጬ ሶፍት ስጠኝ ለዋለው ሶፍት ልክ ለያመጣ ሲል ይሄንን በእጁን ነካዋለው ማለት ነው። ከዛ በኋላ እሱ ፑ የነካው ይመስለውና ከዛ በኋላ እንዴት እንደሚሆን ሪአክሽኑን እናያለን ማለት ነው። እኔ በጣም ጓጉቻለሁ ይሄን ሪአክሽን ለማየት። እንግዲህ አብራችሁን ተከታተሉ። ስልኩን የማስቀምጠው እዚህ ካሜራውን እዚህ ላይ አስቀምጣለሁ። ከዛ በኋላ የሚሆነውን አብረን ያለን ማለት ነው። ለዚህ ቤተሰብ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። ሁልጊዜም የተለያዩ አዳዲስ ነገሮች ይዘንላችሁ እንመጣለን። እስከዛ ድረስ አብራችሁ እሺ። እንግዲህ ካሜራውን እዛ ጋር አስቀምጨው ሁሉ ነገር አስተካክዬ እሱን መጥቶ እራታችንን በልተን ምናምን ጨርሰናል። አሁን ሽንት ቤት ገብቻለሁ እኔ ይሄንን ቬጂማይ ይዤዋለሁና ሶፍት አቀበለኝ ብዬ ጠራዋለሁ ማለት ነው። ከዛ በኋላ ሶፍት ሊያቀበለኝ ሲመጣ ማለት ነው ቅድም እንደነገርኳችሁ እጁን እነካዋለሁ ማለት ነው። ከዛ በኋላ የሚሆነው አብረን እናያለን ማለት ነው። አሁን እጠራዋለሁ ተመልከቱ። ታውራው እንዴት እንደሚያስጠላ እዚህ ሀገር የምር ይሄ ነገር ይበላል ሲለኝ በጣም ነው ገረመኝ። ሽታው ራሱ በጣም እኮ ነው የሚያስጠላው። የምታውቁት ካላችሁ ሜቢ ታውቁት ይሆናል እንዴት እንደሚያስጠላ ሽታው። እና ቡኒ ነው ይመስለው ይሄን ይመስላል። ይሄን ይመስላል አሁን ለጠራው ይቀጣ
አመመኝ አላልኩም ወዲና ምን ስማሙ መንፈስ ቅዱስ በጣም ነው የሚያስጠላ ነገር ያለ ነገሩ ምን ነው ትንሽ አታፍሪ እንዴ ወዲና ምን ሰምተ ካልቆብ ትራግልኝ ታዲያ ሄድ ትራጊው ለኔ ተወኛለሽ እንዴ ትንሽ ፕራንክ ተደርገሃል! ዬ! ካሜራው እዚህ ጋር ነው። ምን ፕራንክ አድርጌያለሁ? በጣም በጣም እንደዚህ አይነት ፕራንክ አይቻላቅም እኔ። አሪፍ ፕራንክ ነው ያደረኩት። ተገኝተሃል? እኔ ያለመቻኝም እንደዚህ አይነት ፕራንክ። እኔ ፕራንክ አሳይሻለሁ። እንዴ! ያንተ ፕራንክ እኮ አየህ ነው፣ ግን እኔ በጣም ምርጥ ፕራንክ ነው። ሚሊ ሚሊ ትፈርዳለች። ሚሊ ምን ትፈርዳለች? እሷ ሚሊ ከኔና ከዳድ የማን ነው ፕራንክ አሪፍ ንገሪ። ማሚ ዳዳ ማሚ ዳዳ yes no አንጎ ደለች ምን ማሚ ዳዳ ሚሊ ማሚ ዳዳ no ብቻ ግን ተገኝታል። ፍራንክ አርግያለሁ አምናህ ሚሊም ፈረደች ወይ ነገር ምን no አለች አላለች he doesn't like it ግን አግኝቻለ እኔ እኮ አንተ እንዳታቅብኝ ብዬ ጭቃ መሰለ አልሆነ እንጂ ሀር ቢሆን አንተ እንደዚህ ታካብዳለህ አልመሰለኝም። ሀር ቢሆን ነበረ ጉድሽን የሚያወጣሽ ነበር። ሌላ ፕራንክ ተሰርቶ ተኝተሽ ሀር ነው አፍሽን የሚያደርግልሽ ነው። አንተ የማታደርገው ነገር የለም። አደርጋታለሁ እንደዚህ አይነት ጨዋታ ጌም ከሆነ ጌም ነው እንዴ? ዋ እንደዚህ አይነት ጌም ከጀመርሽ ማለት ነው ለኔ መጫወት ልትቀልድልኝ አሳይሻለሁ። ለነገሩ ተንኮልህን አይቼዋለሁ። በቀደም እኔ ልብ ቅርጽ አበባ ምናምን ሰጠዋለሁ አይታችሁታል የበቀደሙን ቪዲዮ። እሱ ደግሞ እንደዛ ነው ቅጥል ነው አሲድ እኮ በለው አሲድ ነው የሚመስል አሲድ ነው። ኤኒዌይ ሌላ ጊዜ እናንተ የሷ ቡድን ካላችሁ ማለት ነው አሳይሻለሁ። ለያሳያችሁ ነው እኔ ደጋፊው ደግሞ አይዛችሁ አሳያችኋለሁ። እኔ እናንተ ሞራል ብቻ ነው የሚያስፈልግ የእናንተ ሞራል እንጂ እኔ ታለቅሳለች ይች ልጅ እንደ ያለፈ ያለቀሰች እኮ ያለፈ ማልቀስ ምን አለበት ቢነታ ምን ችግር አለው? ምንድን ነው እንደዚህ ማካበድ? ሀር ባህር ጫውታለን ያምንዴ የምር ታካብዳለህ ታካብዳለህ ማለት ነው እንደዚህ ሀር እኮ በጣም የሚያስጠላኝ ነገር ነው። እንኳን ልና እኮ ሲሸተው የኔ ልና ችግር የለውም የሌላ ሰው ግን በጣም ነው የሚያስጠላኝ ሽተው እንኳን ልና እኮ እንደ የሚስትህ ሁሉ ነገሯ ማር እኮ ነው ማር ነው። ምን የሚመስል ደግሞ ያስጠላል። ሰራንለት ሚሊ ስራ ሄደ ምን ላድርገው። እነሱም ደግሞ ለምን ፕራንክ አታደርግም ሲሉ ሚሊ እና እኔ ተመካክረን ፕራንክ አደረግነው። ዳዲም ፕራንክ አደረግነው ሚሊ ወደድከው። እንዴት ነው አሪፍ ነው አይደል? አረ ካንተ እስቲ የማን ይበልጣል ፕራንክ? እኔ ካደረኩትና እሱ ካደረገው ፕራንክ እስቲ ንገሩን። እኔ ደግሞ እየተለየ ነው የፕራንክ ይባላል። እስኪ እናንተ በጣም አሪፍ ፕራንክ የትም ያልታየ በቃ እነሱ ይፍሩ እንጂ እኔ ሶፍት ሊያቀብልሽ መጥቼ ሀር ምን ችግር አለ ደግሞ የሚስት እንኳን አር ሌላስ ቢሆን ችግር አይለውም። ግን በጣም ታካብዳል የምር እንደዚህ የምታካብድ አልመሰለኝም ነበር። ኤኒዌይ እናንተ ከወደዳችሁ የእሷ ፕራንክ እስቲ እናየዋለን። እሰራላታለሁ ደግሞ ሬ ክጫወትልያ መካኔ አትችለኝም። ከማይችሉ ሰው ጋር ምድር ይባላል መወዳደር አያዋጣም። እባካችሁ የኔ ቲፎዞ የኔ የሆንኩ ቲፎዞ አሳያችኋለሁ። እቺ ነገር ያደረገችን ታለቅሳለች እንደተለመደ ደግሞ
እሺ እናያለን እስቲ ያኔ ደጋፊ ሆናችሁና የሱ ደጋፊ ሆናችሁ እስቲ ኮሜንት ላይ አሳውቁን። አዎ በቃ እንግዲህ ይሄን ቪዲዮ ከወደዳችሁ ደሞ አትርሱ ሰብስክራይብ ላይክ ኮሜንት ማለት ለኛ በጣም እንትን ስለሆነ ተቃራኒ ስለሆነ ከዚህ የበለጠ የሱ ፕራንክ ነው ዛሬ ሌላ ጊዜ ደሞ እኔ ያላታሰበ የታሰበ ደሞ እናያለን እሰራላታለሁ። ማለት ናሁን እንግዲህ ለዛሬ አሰብነው ይሄንን ይመስል ነበር። በቀጣይ ቪዲዮስ እንገናኝ ድረስ እንወዳችኋለን። ባይ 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 ቻው።